ምናልባት ፍርሃት ይሰውት ይሆናል ይውድቀት ይሆናል የስህተት ይሆናል አሊያም እንዲሁ ምክንያት አልባ ሽብር ወይም ጥልቅ ጭንቀትና ስጋት ሊሆን ይችላል ፍርሃት ንግግር አለው ፍርሃት ቃል ያወጣል ለዛውም ከባድ የሚያሸብር የሚያስጨንቅ የሚያስተክስ የሚቆልፍ ድምጽ ደጋግሞ ያወጣል የምትፈልገው ነገር ዋጋ ለመክፈል ዝግጁ ካልሆንክ ዝምታና ተላምዶ መቀመጡ ሁኔታውን ከመውደድ አይተናነስ ፍርሃትህን አትስማው ቃል ባያወጣም አንደበት ባይኖረውም እንደ ፍርሃት ጮክ ብሎ የሚያወራ ከወሳኝ ጉዞ የሚያስቀርና ከአስፈላጊው መንገድ የሚያሰናክል ስሜት የለም ፍርሃት ስሜት ብቻ አይደለም ፍርሃት እንቅፋት ብቻ አይደለም ፍርሃት ለፈቀደለት ገዢ ነው ለዞም ጠቋኝ ገዚ እንዳይፈናፈን አርቆ እንዳይመለከት የተወሰነ ርቀትም እንዲጓዝ የማይፈቅድ አምባገነን መሪ ነው ፈሪ ሆኖ ህይወቱን የገዛ ማን አለ እየፈራ አንድ እርምጃ ወደ ፊት የተራመደ ማን ነው በትንሹም በትልቁም ሐሳብ እየገባው ንጻነት የሚያገኝ ሰው ማን አለ ፍራቻውን እያስታመመ የትኛው ነው የተቀየረ ሰው ፍራቱን ደጋግሞ እየሰማ የትኛውን ያደገው ፍራት ችሎታ ይቀበላል ውቀትን መና ያስቀረዋል ተነሳሽነትን በባዶ ያባዛዋል ሐሳብ ስላለ ብቻ ሐሳብን አትኖር አላማ ስላነገብክ ብቻ በአላማ አትኖር ህልም ስላለ ብቻ ህልመኛ አትሆን ከሁሉም አሳስሮ ሊያስቀር የሚችል ፍራት የተባለ ጠላት አለበት አውጥነ ፍራትን አትስማው በፍጹም ትላት ሰጠው በትዕዛዙ አትመራ ግዛው እንጂ አትገዛለት ሰልጥንበት እንጂ አይሰልጥንብን ምናልባት ፍርሃት የሰውት ይሆናል የውድቀት ይሆናል የስህተት ይሆናል አሊያም እንዲሁ ምክንያት አልባ ሽብር ወይም ጥልቅ ጭንቀትና ስጋት ሊሆን ይችላል ምክንያቱ ምንም ቢሆን ፍርሃትን ለመጋፈጥ ምክንያቶችን መረዳት ያስፈልጋል ከፍርሃት ለማምለጥ ኃይሉን በውስጤ የያዘውን ስፍራ በሚገባል ትረዳው ይገባል ፈሪ ለናቱ በሚባል ደረጃ አንዳንድ ፍራቶች ሊጠቅሙን ይችላሉ ነገር ግን የማይጠቅሙንና በብዙ ርቀት ከፍላጎትና ከልማችን ወደ ኋላ ያስቀሩን ያሉትን ፍርሃቶች ደግሞ ጥንቅቀን እናውቃቸዋለን አዎ ፍራት ንግግር አለው ፍራት ቃል ያወጣል ለዞም ከባድ የሚያሸብር የሚያስጨንቅ የሚያስተክስ የሚቆልፍ ድምጽ ደጋግሞ ያወጣል ሰሚ ሲያገኝም ስራውን በጥንቀት ይሰራል ተስፋ ማሳጣቱን ጉልበትን ማክሰሙን ዋጋ ማሳነሱን ከደረጃ ማውረዱን በሚገባ ያውቀበታል ፍርሃትን የምትሰማው በጽፉን አይደለም ላለመስማትም ቀላል ስለሆነም አይደለም የእድገት እንቅፋት የሆነውን ፍርሃት የምትሰማበት ምክንያት የለም ለህልም ማነቆ የሆነውን ሽብር የምታዳምጥበት ምክንያት አይኖርም ብዙዎች ይፈራሉ ዋናው ልዩነት ግን የሚፈጠረው ፍርሃታቸውን እንደ እውነት በሚቀበሉና ፍርሃታቸውን አሸንፈው ውስጣቸው ባለው እውነታ ስጋታቸውን ድል በነሱና ልቀው በተገኙ ሰዎች መካከል ነው የምትሰማውን ከመስማትም በላይ ተቀብለ ወደ ውስጥ የምታስገባውን እውነታ ተረዳ ይቆጣጠሪ የሚታገለ ፍርሃት እውነት አይደለምና አትስማው በፍጹም ጆሮም እንዳትሰጠው ምርጫተንስ ፍርሃት ተፈጥሮ ነው ፈሪ ሆኖ መቅረት ግን ተፈጥሮ ሳይሆን ምርጫ ነው ድካም ተፈጥሮ ነው ደካማነትን ተቀብሎ መቀመጥ ግን ምርጫ ነው ሀዘን ሁሉም ሰው የሚያጋጥመው ነው ሁሌም ከሀዘን ጋር መኖር ግን የምርጫ ጉዳይ ነው ባለማወቅም ይሁን አውቀን ፈልገነውም ይሁን ሳንፈልገው በህይወት መንገዳችን የምንወስናት ትንሽ ውሳኔ የምንመርጣት መንገድ የዛሬ ህይወታችን አጎናጽፋናለች ዛሬ ያለህበት ቦታ በየትኛውም መመዘኛ ከምርጫ ውጪ ሆነ አይደለም ምናልባት ላትፈልገው ትችላለህ ነገር ግን መርጫው እየኖርክ ነው ምናልባት ላይመችና ሊጎረብጥ ይችላል ነገር ግን እንደዛም ሆኖ አምነህ ተቀብለህዋል ከባድ አስጨናቂና ምቾት የሌለው ሁኔታ የሚፈልግ ሰው የለም በተቃራኒው ግን ባይፈልግም ተላምዶት የሚኖር እጅግ በጣም ብዙ ሰው አለ ለምትፈልገው ነገር ዋጋ ለመክፈል ዝግጁ ካልሆንክ
ዝምታና ተላምዶ መቀመጡ ሁኔታውን ከመውደድ አይተናነስም። መመገብ ስላለብህ ጥንክረት ሰራለህ። የቤተሰብ ኃላፊነት ስላለብህ በየወሩ ተገቢውን ነገር ታሟላለህ። ምቹና የተስተካከለ ህይወት እንደሚገባ ስለማታምን ግን ከስራ ይልቅ በምሬትና በሰበብ ለማሳለፍ ትጥራለህ። አውጥነ አውቀኝ ግባበት ወስነህ ጀምረው። አምነህበት እንቅስቃሴ አድርግ። ባላስተዋልከው መንገድ የማትፈልገው ህይወት ውስጥ ልትገኝ ትችላለህ። ባልጠበቀው ጊዜ ከባድ አጣብቂኝ ውስጥ ገብተህ ይሆናል። ሳታስበው በማይሆን ሱስ ተጠምደህ ይሆናል። እንዲሁ እንደ ቀላል ትልቅ የቤተሰብ አደራ ተሸካሚ ሆነህም ይሆናል። ነገር ግን በግድም በውዴታም ምርጫ ከመሆን ልታስቀረው አትችልም። ብዙ መውጫ በሮች እያሉ አንተ የምታየው የተዘጋውን አንድ በር ከሆነ ይህ ህይወት መጨረሻ አይኖረውም። ምናልባት ይከፈታል ብለህ የምትጠብቀው በር ሌላ ሰው ሊሆን ይችላል። የመንግስት እርዳታ ይሆናል፣ አዲስ እድል ይሆናል፣ የደሞዝ ጭማሪ ይሆናል። እነዚህ ሁሉ ግን ከአንተ ትክክለኛ አቅም ጋር ሲነጻጸሩ ምንም ናቸው። አዎ፣ ለራስህ ኃላፊነት ከወሰድክ፣ ራስን መመልከት ከጀመርክ፣ አቅምን በሙሉ ከተጠቀምክ፣ ከተዘጋው በር በላይ ከኋላ ያለው ስፍራ ወለል ብሎ ይታያል። ያለፈው አልፏል፣ የሆነውም ሆኗል። በፍላጎትም ይሁን በግዳጅ፣ በፍለጋም ይሁን በአጋጣሚ የአሁኑ ህይወት ውስጥ ተገኝተሃል። ያልተመቸህን ለመቀየር፣ የተመቸህንም ለማስቀጠል ሙሉ ኃላፊነት ውሰድ። ከየትኛውም እርምጃ በፊት ያለህበትን ሁኔታ አምነህ ተቀበል። ወደ ራስህ ተመልከት። ማንንም መውቀስ አቁም። አንተ ለምትኖረው ህይወት ማንንም ተጠያቂ ብታደርግ የሚደርስልህ ሰው አታገኝም። ያለህ ብቸኛ ምርጫ ከአምላክ ጋር በቅርበት ማውራትና ብርታት ጥንካሬውን ከእርሱ በመማፀን የለውጥ ሂደትን በትንሹ መጀመር። ምቹ ከሚመስል የሚጎረብጥና እረፍት አልባ ህይወት ለመውጣት ሞክር። እንቅስቃሴን ተላመደው። በምርጫ ባትወድቅም ምርጫ ለመነሳት ከምንም ጊዜ በላይ ቆራጥ ሁን። ምክረ አእምሮ ለተሻለ ነገ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ፣ እንዲሁም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ባይ ባይ።